እሺ ምንድነው? አልቀዋልኛ ጣቋር የጃልዬ ገበታ ምን ባላለን ድሮ የሚገብሩን በታሳቢ የሚገብሩን ማን የሚባል? ጃልዬ ከተዘርጋለ 3 ቀን የሚቀመጥ ገበታ እሱ ነበር በተሰዎቹ የሚገብሩት። አሁን እሷ እናቷ ሆቶና እናቷ ክስት ስሟ በቀላይ ነው ብላ ወጣችላ ከዛች ምንም አታቀም ነበር ወንድሞቿ ዲያቆን አባቷ ቄስ ነው መስቀልቀል አንድ ድቁናውን ይዞ የተቀመጠ የለም ግን አና ምን ብለው በእኛ ኑሯቸው በትንተን በቃ ሚስቶቻቸው አረብ ሀገር እነሱ እናንተ ሲክዱ ነው መስቀልቀል ያረጋችሁት መስቀልቀል ማይገበረን የሚገበረን ጠፋችም ልጇ ወሰደና ቆተቱን ጣለባ ጀምራን ነበር ምን ነው ይገበርላችሁ በምን ነው ይገበርላችሁ ገበጣ በጉ ዶሮ ቂጣው ቅቤው ምን ልንገር በተሳብ ነው የሚያረጋው ይሄንን ግን የናቷ ክስት እንዲህ ስታረግ ነበር አሁን እቺ ልጅቷ ደሞ ልጇ አወሰደናዛ ጣለባት ወንድሟ የቤተሰብን ወሰደና ጣለ ግን ሯቸው መስቀልቀልቀል አለች ማሁን በሽተኛ መተታለክ መተታለ ስንት አመት ኡፍ ኡፍ 30 አመት 30 አመት አዲት እንድትበላ አደረግናት መዳኒት እንድትበላ አደረግናት ግን ምን አንያ ሰከው ኡሽ ሆዷ ውስጥ አለን እሺ ሆዷ ውስጥ አለን ተላተላለን አግራንም ሆስፒታል ጨመርናት አብና ወይ ወይ እዚህ ስትመጣ እንዴ ነበር የምትመጣ የነበረው እስኪ ተናገር ስራት ያዛ ስራት ያዛ ትንከባለልብኝ ባክ ዴ በቃ ስራት ና ወደዚህ ጋር ተቀበል እዚህ ጋር ሆነ እዚህ ጋር ኮና እሺ ና እዚህ ጋር እሺ ና እዚህ ጋር ገና ይድናል በስላሴ ተንበከክ እሺ ተንበከክ ተንበከክ እዚህ ስትመጣ እንዴት ነበር እግሯ እንዴት ነበር እግሯ እዚህ ስትመጣ ስንከለ ብላ ነበር እንዴት ነበር ብታ እስኪ ተነሳና አሳይኝ እስኪ እንዴት ነበር የምትሄደው እዚህ ስትመጣ ወይ 30 አመት እንዴት ነበር የምታስኬዳት እስኪ እንዴት አሳየኝ ኮዳውስ ያለው ነው 30 አመት እግሯ መቷ ነው ያለፈው ሆስፒታል ተቀዳለች ስንት ጊዜ ስንት ጊዜ እንዴት ነበር የምትሄደው እንዴት ነበር የምትሄደው እንዴ ያለች እንደዚህ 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 ያለች እንደዚህ መጨረሻ ላይ ባሪኮስ ማሩና ባሪኮስ ሰራው አረፍ ሆስፒታል ና ና እዚህ ጋ ምንሽ አልቋን ያሏት ባሪኮስ ብለው ባሪኮስ ሆስፒታል መቅኔ አሁን ይሄ ደግሞ ቅባት አልቋል አሏት ግን አሁን እዚህ አንተ ስታድሰው ቀጣለ ይሄው ቀጥ ናሽ ወደዚህ ወደዚህ ተንበከክሽ ተንበከክ እንዳላሰግዳትም ነበር የነሳ ሀሰዶት ሁሉ ሲሰጣት እንዲህ ነበር ደፋቀና የምትለው አሁን ግን ትደርሳለች መሬት አሁን ግን አዎ በሰላሳ ነው የመጣችሁ እዚሁ አዳራሽ እኮ ነው ያለችው አንድ ቀይፊ ልጅ አለች ወይ ወይ እዚህ መጣችሁ በሰላሳ የመጣችሁ እዚሁ አዳራሽ ነች እርኩስ ወይ አካጥላት አሁን እግሯ ተፈቷል እግሯ ተፈቷል ትንሽ ትንሽ ስንጠር ስንጠር ይላል ስንጠር ይልባታል ግን እግሯ ተፈቷል እግሯ ተፈቷል አዎ ስንጠር የሚል ነገር አለ እሰግን የተባልኩ እግሯን እግሯን እሰር በቃ ብስቅልቅል አርጋት መተት አለባት ቢጃማ ተወስዶ ሻሿ ተወስዶ ውይ አረ ምን እነግርሃለሁ እሷ እኮ ሁለቴ ነው መድኃኒት ያበሏት ራሱ እሺ ግን ጉደኛ ነች ልጅቷ እጇ ተመልከቲው ጎብጧል በስግደት ትሰግዳለች 18 ዓመት መንከራተቷ ሁለቴ ግን መርዝ በልቶ ሰው ይኖራል አለች እቺ ጉደኛ ጎት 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 አደገ ከጠቋ ከአብረ ስታደግ ማችን ገማችን ለምን ሰርታ በላች ጠቋቁ ምን አደረካት እስከዛሬ? ጠቋር በቃ ሲፈልገኛሽ ምን ሙናት አለው ሲፈልገኛ እናድዳት አለው በሳጫት አለው ግን ደስተኛ አይደለችም ግርህሩህ ናት አትደሰትም ግርህሩህ ናት ምኗን ያማታል ሁለንተናዋ ምንም ልቧ በትል ልቧ የለም አታስተውልም ገባ ወጣ ስትሸጥ ጥላን የምትመጣው የእሷን ጣል አርጋ ንብረቷን ብትንትን እንዲሁ የገዛቸውን ራሱ ሂሳብ አሳልፋ ተሰጣቸዋለች አንዳንዱ ይመልስላታል አንዳንዱ ግን ይዞት ይሄዳል እንደዛ ነው እንደዚህ አርጋና ያኖርናት እስታ አሁን ድረስ አሁን ራሱ ድረስ ቢሆን አሁን በቃ በኢየሱስ ክርስቶስም በቃ ሁሉም ሁላችሁ ልጆቹ አሉ አንድ ልጇ በቃ ነው ያገበኝምኮ በቃ እስከዛሬ ነው አሁን ደሞ ከዚህ በኋላ ተፈታ አዲስ አመት መኖር አለባት እ በቃ ትጸልያለቻ ምን ችግር ይድናልዋ በጸሎት ይድናል በተዘጋጅ ተዘጋጁ ነው ወዲንዙ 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 ሄንቶ ልቀቀው በል ከሱን ተቧጥኖ ጦ ቶሎ አፍሬት ዝጋጁ አፍሬት ዝጋጁ ቶሎ አፍሬት ዝጋጁ ቶሎ ቶሎ ከጉልበት ወጣ
ከጉለቷ ወጣ፣ ከጉለቷ ወጡ፣ ካጥንቷ፣ ከነርቧ፣ ከስጋዋ፣ ከደሟ፣ ከእግሯ፣ ከወገቧ፣ ከእጇ፣ ከልቧ፣ ከአይምሯ፣ ቶሎ ከሰውነቷ በሙሉ ባጥን ወጡ። ነፍሷ ንቀቅ፣ ከነፍሷ ወጡ፣ ከነፍሷ ወጣ፣ ከነፍሷ ወጣ፣ ከመንፈሷ ወጣ፣ ከደሟ ወጣ። ተዘጋጅ እኮ ነው ምግብ፣ ተዘጋጅ። ህይወቷን ንቀቅ፣ ዘመኗን ንቀቅ፣ ልጆቿን ንቀቅ፣ ቶሎ ጤናዋን ንቀቅ፣ ሰላሟን ንቀቅ፣ አይምሯን ንቀቁ፣ ቶሎ ተዘጋጅ። ወጅድ ላይ እጅድ ላይ በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ኃይልና ስልጣን በወላዲተ አምላክ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሁላችንም ወደ ሲኦል እንገባለን። በቅዱስ መርቆሬዎስ ስም በቅዱስ መርቆሬዎስ በቅድስት አርሴማ ሁላችንም ወደ ሲኦል እንገባለን። በቅድስት ሥላሴ ኃይልና ስልጣን እኔ ጠቋር፣ እኔ አዳን ሞቴ፣ እኔ የዘር ማንዘር፣ የዛር መንፈስ፣ የዛር መንፈስ፣ የአይነ ጥላ መንፈስ፣ የቡዳ መንፈስ፣ የድግምት የመተት መንፈሶች ህይወቷን፣ ጤናዋን፣ ነፍሷን፣ መንፈሷን፣ ነፍሷን፣ መንፈሷን፣ ነፍሷን፣ መንፈሷን በሉ፣ ስጋዋን፣ እግሯን፣ ጤናዋን ለቀን ፈተን ወደ ሲኦል እንገባለን። ፈተን በል፣ ፈተን በል፣ ወደ ሲኦል እንገባለን። በኢየሱስ ክርስቶስ ስም ለቀን እንሄዳለን። ሶስት ጊዜ ጭኖ ወደ ሲኦል ግባ፣ ቶሎ። እግዚአብሔር ገስጻችሁ እንዳትደርሱባት። በደንብ አጨብጭቡ እንጂ እግዚአብሔርን አመስግኑ። ዘመን የተያሰረ ዘመንን የያዘ መንፈስ እኮ ነው የወጣው። ሰው ነው የዳ ነው የደቀቀ ሰው፣ በህመም የደቀቀ ሰው፣ የታሰረ ሰው ነው የተፈታው። ተነሱ ማይ አይዞስ፣ ተሳለሙ። እግዚአብሔር ይፍታሽ። እንኳን ደስ አለዎት እማዬ። አሰቃየዎት። ምን ብዬ እነግራችኋለሁ? የእግዚአብሔር ቤተሰቦች ግን ከራሴ ለልጆቼ ነው የማለቅሰው፣ ለልጆቼ ነው የማለቅሰው። ልጄ ድንገት ሐሙስ እርሳ ሲያርሱ ለ 2015 ድንገት ተነስቶ የማርያም ለታ ሆስብ ጤና ጣቢያ ሄደ። ከዛ እንደገና ሆስፒታል ጳውሎስ ተላከ። አዳማ ተሰርቶ ግን ጊዜ ይፈጃል እኔ ባወራው በእውነት። ሁለቱም ጳውሎስ ሲሄድ ሁለቱም ኩላሊት ፌል ነው ተባለ፣ ኩላሊት ቅያሬ ተባለ። ግን $300 ተባለ። ከተላምጣ ጓደኞቹ እንትን ለመኑለት። ግን አሁን ያ ልጅም አለ ታሟል። እሷ የምትለምነው እኔ የምለምነው ለልጆቼ ነበር መጀመሪያ። ግን ያ ልጅ በእሷ ሞኝነት አለ። አሁንም እስቲ መስቀልቅሉን ከቤትሽ ያውጣልሽ፣ ልጆችሽን ይማርልሽ በሉኝ። አዎ ልጆችሽን ይማሩልሽ። እኔ ምንም ከልጆቼ መጀመሪያ እኔን ልሙት እያልኩ ነው ያለሁት እስካሁን ድረስ አሉ። ግን በያለበት ላስመጣቸው። አዎ ይምጡ እንጂ እኮ ይዘው ይምጡ። ኩላሊቱ ተሰርቶ ታጥቋል። አንድ ወር ለአንድ ወር ታጥቧል ኩላሊቱ አንዱ አሁን ማለት ነው። ሁለቶቹ ደግሞ እዚህ ጎይተር አለባቸው። መስቀልቅል ኑሯችን ይዘው ነው። እሺ ይምጡ። እሷ እንደ ዳኑ እነሱም ይድናሉ። በቃ እነሱም ደግሞ ይምጡ። እሺ እንኳን ደስ አለዎት። ትልቁ እርሶ መዳኑ ነው። ከዛ ግጆች ይቀጥላሉ። ሥላሴ ከእርሶ ጋር ይሁን። እሺ እሺ። የደብተራ ነው። እሺ ና። እሺ ንግቡ ንግቡ።